ተናስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ በያላችሁ በሰላም ፍቅር ጤና እንዲበዛላችሁ ልባዊ ምኞቴ ነው በያላችሁ በትሆናችሁ የሸገር ኢንፎ ሚዲያ ቤተሰብ በመሆን ስለምትከታተሉን ስለምታበረቱን ሁላችሁንም እጅግ በጣም ከልብ እናመሰግናለን አንዳንዴ ሞት ባይወስዳቸው ከመንላቸውና እንደው ባይነጥለን ሞት ባይለየን ከመንላቸው ሰዎች መካከል ባለፈው አመት በኮሮና ያጣናት ወይዘሮ ዘሚየኑስን አንዷ ነች። ወይዘሮ ዘሚየኑስ ለአመታት የደከመችለት የለፋችለት በልጇ በጆጆ ህመም ምክንያት ለሌሎችም ብርሃን የሆነችበት የጆይ ኦቲዝም ሴንተር እንግዲህ ከሰሞኑ 12 ልጆችን ለመጀመሪያ ጊዜ ለማስመረቅ ችሏል። ይህንን سنመለከት ምን አለ አንዴ ቀና ብላ ይህንን ብታይ አሰኝቶናል። በዚህም ምክንያት ጥቂት ስለ ወይዘሮ ዘሚየኑስና ስለ ጆይ ኦቲዝም ሴንተር ልናነሳ ወደናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው መጋብዘው። ኒያ ፋውንዴሽን ጆይ ኦቲዝም ሴንተር 12 ወጣቶችን ወይም ደግሞ ተማሪዎችን በማስመረቅ ለመጀመሪያ ጊዜ ከኦቲዝም ጋር የሚኖሩና የሥራ ቅጥር እድል ያገኙ ተመራቂዎች ለመሆን ችለዋል። እንግዲህ ከኦቲዝም ጋር የሚኖሩ ዜጎች ሥራ የማግኘት እድል እንደማንኛውም ሰው የመኖር የመማር ሥራ የመስራት እድል ማግኘት አለባቸው በሚል የተለያዩ ሥራዎችን ሲሰራ ቆይቷል ጆይ ኦቲዝም ሴንተር መስራቿ ወይዘሮ ዘሚየኑስ እንደምታስታውሱት እንግዲህ ኮሮና ከነጠቀን ኮሮና ድንገት ከወሰደብን እጅግ በጣም ከመናከብራቸው ከመንወዳቸው ሰዎች መካከለ አንዷ ነች ወይዘሮ ዘሚየኑስ የልጇን ስኬት ልጄ እንዲያገባ ፈልጋለሁ የልጄን ዓለም ማየት ፈልጋለሁ ልጄ እንደማንኛውም አሁን እየሰራ በራሱ ደሞዝ ያገኘ ነው ይሄንን ደግሞ ሌሎች ከኦቲዝም ጋር የሚኖሩ ኦቲዝም ያለባቸው ወጣቶች እድሉን እንዲያገኙ ፈልጋለሁ በማለት ጥረቷን ስኬቷን በተገናኘንበት አጋጣሚ ስታጫውተን ነበር። እኛ ስንሄድ እኛ እንኖርም ሁሌ እኔ ቀደም ስለ ጆጆ ሳነሳለሽ ለኔ አንድ ቀን መኖር አንድ አመት አመቴን እኔ ልደቴን ሳከብር ይሄን ታሳቢ አድርጌ ነው ወይ አንድ አመት እኮ ኖርኩ በቃ ስመኝ ነው አዎ አንድ ነገር ሰራለሁ በቃ ሁሌ አንድ አመት ትልቅ አንድ አመት ታየው በቃ ጧት ጧት ምስጋናሽ እሱ ነው እና ያው ይሄ መሄድም ስላለ ከመሄዳችን በፊት ለነኝ ልጆች ይሄን ነገር ሰርተን እንድንሄድ ይሄ ቀደም ሲል ያነሳሻቸውን እንዳይረብሹ ሰው ፊት እንትን እንዳይሉ ተብለው ታስረው በሰንሰለት ጓዳ ነው የሚቀመጡት አይደለም እነኝ እኔ በቃ ትልቅ በጣም አሁንም ምልሽ በጣም የሚያሳዝነኝ በጣም ማለቅስበት ሰንሰለት ነው በቃ ገመድ ነው እንዴት ህፃን ልጅ በገመድ ይታሰራል እንዴት የሰው ልጅ በገመድ ይታሰራል በሰንሰለት ይታሰራል ምን ያርጉነኝ እናቶች እናት ልብስ ልታጥብ ስትሄድ እኮ መብላት አለባት ልጇን ማብላት አለባት አንድ ቦታ ስትሄድ እኮ ልጇን አስራ ነው የምትሄደው እና የሚያሳዝነኝ ሰንሰለት ለመግዛት ገበያ መሄዷ ነው የሚያሳዝነኝ ኢማጅን ሁላችንም እንግዲህ ለልጆቻችን the best ነው የምንመኘው ገበያ ምትሄጂው ለልጅሽ ጁስ ልትገዢ ነው ለልጅሽ ልብስ ልትገዢ ነው ለልጅሽ ሽሮ ልትገዢ ነው ለልጅሽ የትምህርት ቤት ቦርሳ ልትገዢ ነው አይደለ ለልጅ ይሄን ልግዛለት ብለሽ ደስ ብሎሽ ትሄጃለሽ ለልጅ ሰንሰለት ልግዛ ብለሽ ገበያ ስትሄጂ አስቢ እዛ ገበያ እስክትደርሽ ድረስ አንጎልሽ ውስጥ ያለውን ብር ስትይዥ እዛ ሱቅ ሄደሽ ስፓይኒስ ላይ የሆነው አሁን ምን ሰራው ማስታወቂያ እዛ ላይ ነው እዛ ግቦታ ላይ ሄደሽ ሰንሰለቱን ስትከራከሪ ለምን የሚሆን ሰንሰለት ነው የምሰጥሽ ለውሻ ነው የምትፈልጊው ለእንትን ነው የምትፈልጊው ሲል ያቺ እናት ምንድን ነው የሚሰማ ያንን ሰንሰለት ይዛ ቤቷ ስትሄድ አስቢ አንድ እንትን ልንገርሽ እና መቀሌ ሄጄ እንዲህ አይነት ልጅ አለች ነይ እባክሽን ብለውኝ እሺ ብዬ ሄድኩኝ መሸት ብሏል ስሄድ ልክ በሩ ጋር ስደርስ የመኪና ጎማ ተቀምጧል እዛ የመኪናው ጎማ ላይ ሰንሰለት ታስሯል ድንጋይ ላይ ላይ አለ እንግዲህ ትልቅ ድንጋይ ጎማውን ይዞታል እንዳትሮጥ ልጅቷ ነው ልክ ሳየው ገባኝ
በቃ ይሄ ዝጋ ተቀመጠው ለሌላ ነገር ሳይሆን ለልጅቷ ነው በቃ ለሷ ማሰሪያ ነው እና እንደምንዋላችሁ በየገባሁ እናት የለችም ጓደኛ ነች ወሰደችኝ ቤት ውስጥ ግን ወንድም አለ ወንድምና እሷ ናቸው ያሉት ልጅቷ ናቸው ትንሽ የጠባብ ቤት ውስጥ ናቸው እና እንዴት ናችሁ እንዴት ነው የምትሉ ያው ያወራን ምን ይያለን በቃ ሰዓት እኔም ስራ መሄድ ሲኖርብኝ ትምህርት ቤት መሄድ ሲኖርብኝ እናቴ ስራ ስትሄድ አሰው ከዚህ ከጨለማ ቤት እንድትወጣ አስራናት ነው ምን ሄደው ያ እዛ ውጭ ያየሁት ሰንሰለት ለሷ ማሰሪያ ነው በዛ ነው የምትታሰረው እና በቃ ልነግርሽ አልችልም ይሄንን ስታይ እንዴት እንደሚያምሽ እሱ ብቻ አይደለም ያ ልጅ ወንድሟ ቁጭ ብሎ እንዴ ነው ጸጉሩን የሚጠመልለው እንድቀና ብሎ እንኳን እኔን ማየት አልደፈረም እና ከኔ ጋር የነበሩትን ሰዎች አስወጥቼ ከሱ ጋር ማውራት ጀመርኩ በተሰቡን ምንን እናቱን በጣም ነው የሚወዳት አባት የለም ቤት ውስጥ አባት ጥሎ ሄዷል ወንድም ነው ግን እናቱ ለሱ ህይወቱ ነች ከኮሌጅ ዩኒቨርሲቲ ገብቶ ሰከንድ ኢየር ነበር ድሮፕ አውት አርጎ ተመለሰ በቃ መጣዛ ለምን ትምርት ተሳስለው እናቴ ሳለኝ እናቴ ብቻዋን አትችልም ትምርት ማን ነው ስራ ስለምትሄድ እናቴን ማገዝ አለብኝ እዚህ ቁጭ ብዬ እህቴን ማገዝ አለብኝ እህቴን መጠበቅ አለብኝ ብሎ በቃ you know እሱ ላይ ያለውን ጫና ደግሞ መመልከታል the whole family ተረበሸ ማለት መርዳት አለብን እነኚህን ሰዎች እንግዲህ እሷ ብታልፍም ስም ከመቃብር በላይ ነው እንዲሉ ጆይ ኦቲዝም ሴንተር አሁንም የተለያዩ ስራዎችን እየሰራ ነው ስራውን አስቀጥሏል መስራቿን ቢያጣም እንግዲህ አሁንም እየሰራ ነው የሚገኘው በተለያየ ቦታ ላይ ጆይ ኦቲዝም ሴንተርን መርዳት ለምትፈልጉ አጭር የስልክ መስመርም አለ 9616 እንዲሁም ደግሞ የባንክ አካውንት ስልክ ቁጥርም አላቸው ምን ደረሳችሁ እንዴት ናችሁ ማለት ለምትፈልጉ እኛ ግን 12 ተማሪዎች መመረቃቸውንና ስራ መያዛቸውን ምክንያት አድርገን ስለ ወይዘሮ ዘሚየኑስ ስላለፈችበት ራስዋም ካጫወተችን ካወጋችን በተለይ ደግሞ እኔ ሬዲዮ ፕሮግራም በመሰራበት ሰዓት በሙዚቃ ጣዕም ስሌት የዘመን ትውስታ በሚለው መሰናዶ ሙዚቃን መነሻ አድርጋ ወደ አይምሯ የሚመጣ ያለፈ የራስዋ የህይወት ትውስታ ምን ይመስላል የሚለውን ያጫወተችንን ላጋራችሁ ወድጃለሁ መቼም ስም ከመቃብር በላይ ነው እንዲሉ ወይዘሮ ዘሚየኑስን ካጣናት እንግዲህ አንድ አመት አልፎታል በዚህ ጊዜ ውስጥ በማዕከሉ አባላት በቤተሰቦቿ በወዳጆቿ ልብ ውስጥ ሕያው ሆና በልባቸው ትኖራለች ስራዋም ከመቃብር በላይ ሆኖ በተለያየ ጊዜ በተለይ ጆይ ኦቲዝም ሴንተር በተነሳ ቁጥር እምትነሳነች ወይዘሮ ዘሚየኑስ ጥንካሬዋ ለልጇ ብቻ ሳይሆን ለሌላ ለመትረፍ ያየችው ውጣ ውረድ ስኬቷ ብዙ ብዙ ነገር ይነሳል ወይዘሮ ዘሚየኑስ ስለ ልጅነቷ መለስ ብላ ጣሊያን ሀገር በስደት ገና በ17 አመቷ በነበረችበት ሰዓት ይስማት የነበረውን ከዛም አለፍ ሲል እንግዲህ ወደ ሀገር ቤት ተመልሳ በተለያዩ ምክንያቶችና አስገዳጅ በሆነ ምክንያት ተመልሳ ወደ አሜሪካ ከሄደች በኋላ ኑሯ ምን ይመስል እንደነበር ኋላ ላይ እንግዲህ ጆየን ከወለደች በኋላ 4 አመት እስኪሆነው ድረስ የሚያሳየው ባህሪ ከሌላ ልጇ የተለየ ወይም ከሌሎች ልጆች የተለየ ስለነበር ምንድነው ብላ ስለ ልጇ ጤና ነት ይሄደችበት ርቀት እንዲሁም ደግሞ ወደ ኢትዮጵያ ተመልሳ ትምህርት ቤት ስታስገባው ካንድም ሁለቴ ከሁለቴም ሶስቴ ይሄ ልጅ በጥባጭ ነው ረባሽ ነው ተብሎ ከትምህርት ቤት እንዲባረር ተደርጓል እንደውም በአንድ ትምህርት ቤት ውስጥ አንድ ልጅ ከሚከፍለው 5 ጥፍ ያህል ከከፈለች ብቻ ነው ልጇ መማር የሚችለው ተብሎ እንደተነገራትም በትውስታ ስታነሳ ነበር እንግዲህ ጆይ ኦቲዝም ሴንተር በኒያ ፋውንዴሽን ስር ሆኖ ለጆዬ ብቻ ወይም ለልጇ ብቻ ሳይሆን ለሌሎች የመንፈስ ልጆቿም ብርሃን እንዲሆን የነገ ህይወት ተስፋቸውን እንዲያለመልም የወሰነችበትም አንድና ዋነኛ ምክንያት በተለይ ራስዋ ላይ ጉዳት እንዳታደርስ በሚል አንዲት በኦቲዝም ህመም ውስጥ ያለች ወጣት ታስራ እንደምትቀመጥ ባየችበት ጊዜ ሁሌ ልቧን ይነካት የነበረውንና ወደ ተግባር እንድትለውጥ ምክንያት ያደረጋት እንደሆነም ወይዘሮ ዘሚየኑስ ባገኘችው አጋጣሚ በተለያዩ መድረኮች ላይ ስትናገር ይሰማል።
ወይዘሮ ዘሚየኑስ ከራሷ ባንደበቷ ተውስተዋን ካካፈለችን መካከል እንግዲህ ስም ከመቃብር በላይ ይውላል። ወይዘሮ ዘሚየኑስ መቼም ማንረሳሽም ሁሌም እናስታውስሻለን ይላል። ይሄንን ልናሰማችሁ ወደናል። አብራችሁ ኑ። ዛሬ ደግሞ ለየት ያለ ፕሮግራም ውስጥ እየገባሁ ነው ማለት ነው። ገና ይሄንን መነሻ አድርገሽ ያወራሹ ፊቴ ራሱ በቃን የተለየ ስሜት ያመጣ ፈገግ ይያልኩ ነበር። ወደ ኋላ እንደመለስም አድርገሽኛል። ድንገታዊ ነው እና እስኪ ትዝ የሚሉኝን ላውራሽ። መልካም። እንግዲህ ዘሚን እንዴት ነው የምገልጻት? ዘሚ ጸጉሯን በሁለት ጉንጉን ሰርታ ወደ ጫዋታ እምትሮጥ በዚህም ቁም ነገር የምትሰራ፣ ቁም ነገር ማለት የቤት ውስጥ መድረክ፣ ቤት ውስጥ ማጽዳት፣ ታናናሾቿን መንከባከብ፣ ልጅም ሆና ክረምትም መጣ ዝናብም ኖራል ኖረ መሮጥ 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 እረፍት የሌላት ቀጭን ልጅ፣ የካቴድራል ተማሪ፣ ሰማያዊ ጉርድ ዩኒፎርም፣ ክራባት፣ ነጭ ሸሚዝ፣ ካልሲ፣ ጫማ አርጋ የምትሄድ ልጅ ናች። እንግዲህ እንዴት እንደምወደው እሱን። ታዲያ እያደግኩ ስመጣ ደግሞ ጉርምስና እድሜ ላይ ደግሞ ስሆን እንደፈለኩ አፍሮ፣ ይሄ አፍሮ ደግሞ በአንዱ ሳይድ ተይዞ ሌላው አፍሮ የጸጉር ስታይል እንደፈለገ የሚሰራ ብዙ ጊዜ ቱት አዘወትር ነበር። ራንግለር ሱሪ ነበር ያኔ። ራንግለር ሱሪውን ደግሞ ጥልጥዬ ላዩ ላይ ጊታር ይሰራል፣ ይጻፋል፣ ስፈልግም ጠልፍበታለሁ። በቃ የራሴ ሰው ነበርኩኝ። የራሴ ፈጠራዎችን ወድ ነበር። እየፈጣጠርኩ ራሴ ማደርግ የዛን ያህል ደግሞ በጣም አፋር የምፈልጋቸውን ከውስጥ ያሉትን ነገሮች የማደርግ ነበርኩኝ። ግን የዛን ያህል ደግሞ ማፍር፣ በተለይ ደግሞ ይሄ ትንሽ ወጣ ያለ ነገር ሲሆን ያኔ ትንሽ ነገር ያሳፍረናል። የሉኝታ የሚባልም ነገር አለ። የሉኝታም አለ። ከየሉኝታ በላይ ደግሞ ማፈር ደግሞም ነበር። እና በቃ ጦልጠዋላ የምንላት አይነት ነበርኩ። እንደዛ ነው የምገልጻት። ያኔ ግን ከዛን ጊዜም ጀምሮ ራሷን የምታውቅ ስለ ራሷ ለራሷ ክብር የምትሰጥ ፕሪንስፕል ያላት ሰው ነች። የራሷ ፕሪንስፕል፣ የራሷ ነገሮች ያሏት ሰው ነች። አሁንም እንደዛ ይመስለኛል ያለሁት እና ብዙ ያ የልጅነት ተጽዕኖ አለ። አሁንም እንግዲህ የራሴ ሰው ነኝ ብዬ ነው የማስበው። ያመንኩበትን ማደርግ ሰው ነኝ። የራሴ የሆኑ ፕሪንስፕሎች አሉኝ። እንግዲህ ከአስተዳደግም የመጣ ከዛም የጨመርሽበት ደግሞ ቆመ ብለሽ የቱ ነው ልክ ብለሽ አስበሽ ነው ይሄ ነው በዚህ መንገድ ነው መሄድ የምፈልገው ብዬ ስለ ራሴ አስቤ እንግዲህ መንገዴን የመረጥኩ ሰው ነኝ። ብዙ ጥፋቶች፣ ብዙ መሆን የሌለባቸው ነገሮች የሚያደረግኩ ሰው ነኝ። ያው እንደ እድሜሽ ሁኔታ ግን ሁልጊዜ ደግሞ ቆመ ብዬ ኖ ይሄ ልክ አይደለሽም፣ ወደዚህ ግቢ። ከምንም በላይ ከራሴ ጋር በጣም የማወራ ሰው ነኝ። ራሴን የማስተምር፣ ራሴን የምቀጣ፣ ራሴን የማባብል፣ ራሴን የማጠነክር፣ ይቅርታ የማደርግ ለራሴ እና ያው ተነጋግረን ከራሴ ጋር ይቅርታ ተጠያይቀን ወደ መንገድ ማስይዛት ሰው ነኝ። አንዳንድ ሰዎች ከህሊና እና ከውስጠ ህሊና ጋር በደንብ ተወያይተው ይሄ ጥፋት ነው ይሄ እንዲህ ነው ብለው የሚወስኑ አሉ። እንግዲህ ውስጠ ህሊና ስህተት ነው ያላቸውን አይቶ ይሄንን ይላል እና አንቺ በዛ መልኩ ከራስሽ ጋር ግብብነት ያለሽ ነሽ። በጣም እውነቱን ለመናገር ከማንም ከምንም ነገር በላይ ለራሴ ክብር የምሰጥ ሰው ነኝ። መልካም። ዘሚ ራሷን በዚህ መልኩ ገለጸች። አሁን ግን በዚህ መልኩ ብቻ አይደለም ዘሚ የምትገለጸው። ወጣ ብለን የተለያዩ ሰዎችን ብንጠይቅ የተለያየ ቅጥያ ስም ሰጥተው ስለ አንቺ ሊገልጹ ይችላሉ። ስራሽ ከአንቺ አልፎ ለብዙ እናቶች በር ዘግተው ያለቅሱ የነበሩ ያፍሩ የነበሩ እንደ ኃጢአት ይቆጥሩት የነበረው እና ለሰዎች መሳቂያ የሆኑ እናቶችን ሀፍረት ሁሉ አንስተሻል። ስለዚህ ዘሚ ሌላ ሰው ደግሞ በራሱ ቋንቋ በራሱ የመግለጽ ችሎታ ምን በለ ወይም በተረዳበት መጠን ገልጻት ይችላል። እንግዲህ በአንድ በኩል እድለኛ ነኝ ብዬ አስበዋለሁ። ሰርተሽም ደክመሽም አልሰራሽምም ብዙ ነገር ልትባይ ትችያለሽ። በዚህ መልኩ ደግሞ በጥሩ ስትነሺ ደስ ይላል። ወደ ትዝታ ማህደሩ እንሂድ። ማህደሩ ቢከፈት ቅድሚያ የሚወጣው የቱ ነው? በሙዚቃ ጣዕም ስሌት ማለት ነው። በሙዚቃ ጣዕም ስሌት አባቴ ሽርሽር ሲወስደን እሁድ እሁድ መኪና ውስጥ የምትሰሚው ዘፈኖችን አስታውሳቸዋለሁ። ይናፍቀኛል። ያ እሁድ ራሱ አየሩ ራሱ ይሰማሻል፣ ሙቀቱ ራሱ ይሰማሻል። ክረምት ሲሆን የሄድሽባቸው እሸት የገዛሽባቸው ምናምን ሁሉ ይሰማሻል። ከሰማሽው ዘፈን ጋር ታመጫዋለሽ። እኔ በ17 ዓመቴ ነው ከሀገር የወጣሁትና
እዛ ድረስ ደሞ የነበረ በጣም ልዩ የሆነ ያኔ እንግዲህ ማህሙድ ሰፈር እንደገና መላመላ መቼ ነው የተዘፈነባቸው ጊዜ ሌላ ዘፈን ደሞ በጣም ዛሬም ድረስ የሚገርመኝ ማሪኝ ውዳገሬ ማሪኝ ውዳገሬ ሚለው ማሪኝ ውዳገሬ የማህሙድም ከሀገር ናፍቆት ጋር የተያያዘ ነው ወይስ ምንድን ነው በተለይ ትዝ የሚልሽ? አዎ ከሀገር ናፍቆት ጋርም አለ ደሞ እዚህ ሆነን ብዙ አሁን ያኔ ልጆች ሆነን ነው የእህቴ ሰርግ ነበር እና የእህቴ ከኔ ትንሽ ነው የምትበልጠኝ እኔ ታላቅ እህቴ ቶሎ ነው ያገባችው እና አግብታ ለሰርጓ ሰሞን ላይ እንግዲህ ያው መገናኘት አለ አይደለ ተገናኝተን ምናምን እንግዲህ ሁሉም የወደደው ሰው አለው እና እዛ ቤት ውስጥ አብረን አድረን ሁላችንም ዘቤት ዘመድ ማለት ነው አክስቴስ ጓደኛ ምናምን ጠዋት ላይ ወይ ማታ ላይ ሁሉም አንገቱን አቀርቅሮ የማህሙድን ዘፈን ነው የሚሰማ ምንድነው ስትይ ሁሉም በትዝታ ይቷል ፍቅር ይዞታል እና ሁሉም ስለሚወደው ሰው ያስባል ሁላችንም ማለት ነው እና ዘፈኑ ራሱ በግድ ያስገባሻል ወደዛ አሁን ታዲያ እነኛን ዘፈኖች ስሰማ ያ ግሩፕ ያ ቤት ያ የሰርግ ሰሞን ያ ሽታ የወጡም የሰርጉ ሽታ እንዳለ በቃ ይመጣል እናቶቻችን ሲቆጡን ምን እየሰራችሁ ነው ምንድነው እንዲመቆዘም ይሄን ዘፈን አጥፉ ምክንያቱም ሁሉም አንገቱን እንግዲህ ጁላይ ተንተርሶ ሁሉ ተራሷል ስለዚህ ማህሙድ ያንን የትዝታ ድርሻ እንዴት ኃይለኛ ህይወታችን ውስጥ አይደለ ያለው ሁሉም እነኚህ እኔ ለኔ በተለየና ለማየውን ማህሙድና አስናቀች የነበሩት በሙሉ እነ ብዙዬ ሁሉም ቤተሰብሽ ናቸው ሁሉም አለው ትዝታ ሁሉም ምልሽ መኖርሽ ደስ የሚልሽ እኮ አንዱ እነኚህ ተፈጥሮ ያደሉሽ ነገሮች አሉት ትዝታ ሁን የለኝም የሚል ሰው ምልሽ አይ ዶንት ኖ በሰው እንትን ገብቻል እናገርም ግን ዞሮ ዞሮ ትዝታለሽ መጥፎም ይሁን ጥሩ ትዝታለሽ ያን መጥፎም ጥሩ ትዝታ የተወለሽ ወይ ሙዚቃ ነው ወይ አካባቢሽ ነው ወይ ሰው ነው ወይ you know ስለዚህ ትዝታዎቻችን መጥፎም ሊኖር ይችላል of course መጥፎ ነገሮች አንቺ ብትይም ስላነሳ ይችላል ዋጋ የለውም እንጂ ግን አሁን ፊቴ ላይ የምታዩ የሚያንጸባርቀው እንዲፈት አብን መስጋት አቀቶኝስ ማለት ማደርጋው እንግዲህ እነኚህ ሲል ይሆን ሽባቸው አለ አይደለ በቃ እንደው ሙኝ ይሆን ሽባቸው ግዚያቶች በቃ እንደው ፍቅር ይዞኛል ብለሽ አለቀሽ ሽባቸው ግዚያቶች ጓደኞችሽን የምትናፍቅበት ግዚያቶች የትምህርት ቤት ጓደኞችሽን ቤትናንትና ዛሬ ቢሆን ስንቱ ተደስቶ ይኖር ነበር አብሮ ትናንት አለፈና ዛሬ ሁሉም ቀረ አሁን ነኝህን ምንድነው ጓደኛሞች ተገባብዘን ተቀጣጥረን ብሔረ ጽጌ ሄደን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ